አሜን። ቅዳም ስዑር ይባላል። ምንድነው ከተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሞተ በኋላ በአዲስ መቃብር ምን አሉት ይላል አኖሩት ይላል። ስለዚህ አረፈ ይላል። ቅዳሜ መድኃኒታችን ኢየሱስ ክርስቶስ በመቃብር ውስጥ ምን ያለበት ቀን ነው? ያረፈበት ቀን ነው። ቅዳም ስዑር ወይንም ለምለም ቅዳሜ ተብሎ የሚጠራል። ለምለም ቅዳሜ የተባለበት ጧት ገብረ ሰላም ይካሄዳልና ጸሎት ተደርጎ ቄጤማ የሚታደልበት ወቅት ነው። ቄጤማው የኖህ ምሳሌ ነው። ኖህ መርከቢቷ በአራራት ተራራ ላይ ከመጣች በኋላ እርግቧን ልኮ የውሃውን መግደል እርግቧ ቄጤማ ይዛ ስለመጣች የሰላም ምልክት የነጻነት ምልክት ተደርጎ ስለተወሰደ የምስራች ቀን ነውና የዛን ቀን ትንሳኤው እንደቀረበ ብርሃን እንደቀረበ ሰላም እንደቀረበ የሚታሰብበት ቀን ነው። ይህ ደግሞ ምስጢር ወዴት ይወስደናል? እግዚአብሔር አምላካችን ፍጥረታትን ፈጥሮ ምን ይላል? አረፈ ይላል። አሁን ተመልከቱ፣ ፍጥረታትን ከፈጠረ በኋላ ቅዳሜ አረፈ ይላል። አሁን ደግሞ እኔና እናንተን ለማዳን ከሞተ በኋላ በመቃብር ውስጥ ምን አለ? አረፈ ማለት ነው። ይቺ ቅዳሜ ቀን የተለየች ቀን ናት። ቅዳሜ ያረፈበት ቀን ስለሆነ ሰንበተ አይሁድ ወይንም ታላቋ ሰንበት ተብላ ተጠራ ነበር። ሰንበተ ኦሪት ተብላ የምትጠራው ነው። አሁን ደግሞ ህማማቱን ጨርሶ በመቃብር ያረፈበት ቀን ስለሆነ የረፍት ሰንበት ተብሎ ይጠራል። በአመት አንዴ የምንጾማት ጾም ናት ቅዳሜ ማለት ነው። ትጾማለች። አንድም ቅዳም ስዑር ተብሎ የሚጠራበት ነው። የተሻረ ማለት ነው። ሰንበትነቱ የተሻረው ለጾም ነው፣ ለሌላ ለስራ ሳይሆን። በዛን ወቅት እንግዲህ በሰንበት እህል የሚበላበት ወቅት ስለሆነ ከስድስት ሰዓት በኋላ መቆየት ስለማይቻል ሰንበትን እንዳትሽር እህል መቅመስ አለብን። ስለዚህ በዛን ቀን ግን በአክፍሎት